አልመጣም። አሁንስ? አሁንም የለም። መጣ አይደለ? አረ ማት ምጣብህ። ማት መዳን አለ ምጣብህ። ደሞ አንተ ብሎ ዲ ሰራተኛ ያቀረ ይቀራል እንጂ ማይነስ ሰርብኛ አይገባ። ያ ያ ያ እዛው እዛው እንዳትወርቅ እንዳትወርቅ። አሁን ይችላል ብለ ወጣው ራስን አይደለም። መልሰ ደግሞ ሲያቅተህ ምክንያት ትፈልጋለህ ለመውረጃ። መጀመሪያስ ምን አለ እንካ ይሄንን የዲጂታል መፈለጊያ ነው እንካ። ኢንዱስትሪ ፓርኩ ስራ ሲጀምርም 40,000 ለሚሆኑ ዜጎች ስራ እድል ይፈጥራል ተብሎ የተነገረው ተስፋ እውን ይሆን ዘንድ የኢንዱስትሪ ፓርኩ ስራ መጀመር ይጠበቃል። በአሁኑ ወቅት የኢንዱስትሪ ፓርኩ ታዲያ ግንባታው ተጠናቆ ከናስፈላጊ የመሰረተ ልማት አቅርቦቱ ለማምረት ስራው ዝግጁ ሆኗል ተብሏል። እንደምታዩት በዚህን ሰዓት መሰረተ ልማታቸው መሬት የመንገዱም ስራ ኦልሞስት የተጠናቀቀበት ነው። ማብራትም ኦልሞስት ቴምፖራሪ ለዚህኛው ስራ ሬዲ ሆኗል። ትናንት በጥጥ ልማቱ ውጤታማ የሆነበትን ዛሬ በመንግስት ምክርና ድጋፍ የአዋሽ ወንዝን በመጥለፍ የጥጥ እርሻዎችን ወደ ስንዴ ማሳነት ቀይረዋቸዋል። ይኸው ዛሬ የበኩር ምርታቸውን ፍሬ ለማየት እነሆ በዝግጅት ላይ ነው። እዛ ሄጄ ጭናለሁኝ ጤፌ። ጤፋችን በሶስት አይነት ነው የሚቀርበው፣ በአምስት ኪሎ ነገር ግን ይሄኛው 90% የምግብ ሰብል ካገኘን በኩሮችን ይበል። ዛሬ የተሸለሙት ሞዴል አርሶ አደሮች ለሌሎች ገበሬዎች አርአያ እንደሚሆኑ የወረዳው የግብርና ጽሕፈት ቤት ኃላፊ ገልጸዋል። ኃላፊው አያይዘውም ገበሬው በመሬቱ ላይ ተጠቀመ ስራ ፈጣሪ ዜጋን በመፍጠር ሀገሪቱን ከኋላ ቀርነት ብሎም ከድህነት አረንቋ በማውጣቱ ረገድ ትልቅ ድርሻ እንዳለ ይጠቀሳል። እንኳን ፈረደባችሁ፣ እንኳን ፈረደባችሁ፣ አይፈዳችሁ፣ አይፈዳችሁ፣ እንኳን ፈረደባችሁ፣ እንኳን ፈረደባችሁ፣ አይፈዳችሁ፣ አይፈዳችሁ።
ምን ነው? ምን ሆነሽ? ምን ሆንኩኝ? አንደኛ ለወቅቱ ነው የመጣሽው። ሁለተኛ ደግሞ ፍትሽ ልክ አይደል? አባ ደግሞ ፀሐዩ ነው። ፀሐዩ ፀሐዩ ትላለች እንዴ? ላንቺ በግል ይወጣ ፀሐይ አለ እንዴ? እንዴ አባ ፀሐዩን እያየኸው አይደል እንዴ? ለነገሩ እዚህ ሀገር ላይ የግል እስር ቤት እንጂ የግል ፀሐይ የለም። ሌአውት ዲያግራም ውስጥ የጃንክሽን ቦክስ ሲምቦል አሳይ ውስጥ ጃንክ ዝቻካይ። እሺ እስቲ የቤሊስ አሳይ። ቤል ዝቻካይ። አቤት። እሺ እዚህ አካባቢ ነው የምትለው? ሰፈር ነው እንደጠየቀች አየሁ። እኔ አንተና ጓደኞቹን እዚህ ወርክሾፕ ውስጥ ሳያችሁ በኢንዱስትሪ ላይ መስፋፋት ያለኝ ተስፋ እንዴት ይለመልማል መሰለህ? ደግሞ እንደዚህ አይነት ተራ ጥያቄ መመለስ ያቅትህ፣ ያ ሁሉ ተስፋዬ እንደ ጉንበሉ ይጠፋል። ጋሽዬ፣ እኔ እኮ ፈልጌ ያለሁ ምን ትምህርት ማር ቡሽ። እንደዚህ ደግሞ እርግጡን መነጋገር ለአንተም ለመምህራኖችም ይበጃል። ለምን እንደሆነ ታውቃለህ? መሰረት ስለሌለ እኮ ነው። የለህም አሁን ያንተን መምህሩ ሰዳት እኔ ነኝ ያስተማርኳት። መሰረታዊ እውቀቱ ነበራት፣ የኑሮ ዘዴ የሚባል ትምህርት። ያንን አውቀው ስለመጣች ይኸው መጨረሻዋን ታያለህ። እግዚአብሔር ይመስገን ተክታላለች። በነገሩ አንተ ጥፋት አይደለም። ትንሽ የሚያሳዝነኝ አንተም ያለ ጥፋትህ ጊዜህን በከንቱ ማጥፋትህ፣ የመምህራኖች ድካም ያሳዝነኛል። አይዞ፣ አንድ ቀን የምትወደውን የምትማርበት ቀን ይመጣል። እርግጠኛ ነሽ? ተወልጄ ያደኩበት ሰፈር እኮ ነው። ታዲያ የት አሉ ዛፎቹ? የት አለ ሜዳው? ኧረ እዚህ ሰፈር ዛፍም ቤትም የለም እንዴ? ታዲያ እነዚህ አሁን የማያቸው ቤቶች ተሰማይ ወርደው ነው ማለት ዘንበው? የመምህር ሞላን ቤት ታውቂዋለሽ? ሞላ የቱ ሞላ? የኑሮ ዘዴ አስተማሪ የነበረው። ምን አሉኝ? የኑሮ በዘዴ አስተማሪ የነበረው መምህር ሞላ። ኑሮ በዘዴ የሚባል ትምህርት አለ? የመምህር ሞላን ቤት አታውቂውም? እዚህ ሰፈር ሞላ የሚባል ሰው የለም። ወይኔ ወይኔ! አቤት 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 አቤት! ውይ ውይ! አይ ጊዜ ምኑ ነዋል? መማሪያ ማስተማሩን የት እኮ እያጉላሉት ነው። ቲቸር፣ የተስተጓጎለ ይስተጓጎላል፣ ይንገዋለላል እንጂ። አይ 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 አይ! ስማኝ ቲቸር፣ ይኸውልህ ከ23 ዓመት በፊት እኔ ለ13 ዓመታት እዚህ ካራማራ ትምህርት ቤት የእርሻ አስተማሪ ነበርኩ። አሁን ግን ይኸው ማሽን ቴክኖሎጂ። እዚህ ጋስ በጣም ብዙ የምንተክላቸው ጓሮ አትክልቶች ነበሩ። ያ እነዚህ የአውቶ መካኒክስ ተማሪዎቻችን የምናስተምርበት ነው። ጥሩ። የችግኝ ማፊያ ውስጥ ቦታ ያ ይሄ እዚህ ጋር ነው መሰለ። እነዚህንም ኤሌክትሪክ ተማሪዎች የሚማሩበት ቦታ አድርገናቸዋል። እቺስ የምን ተማሪ ነች? ያ እነዚህ እንግዲህ የምግብ ዝግጅት የምናስተምራቸው ተማሪዎቻችን ናቸው። ምግብ ዝግጅት እርሻው ሳይኖር ሴት ነው የሚበስለውን ነገር ሴት ተመቴክ ሴት ነው የምታስመጡት። ተሰማኝ። እርሻ በሌለበት ላይ የሚበስል ምግብ እነሱ የሚሰሩት ከየት አመጡ? ያው ለሀገር ምሰሶ የሚሆኑ እንግዲህ ተማሪዎችን በአመት 1500 ተማሪዎችን አስመርቃለ። ለሀገር ምሰሶ 1500? ውይ ውይ!
እንዴት ዋላችሁ ተማሪዎች? ይቺን አቴንዳንስ አዙሪልኝ። ባለፈው ሳምንት ካ ማንጊቪ ብሎሽ አላጠፋውም ብዬ ላንተም ለዲፓርትመንት ሄዱን ተናግራለሁ። ስለዚህ ስለዚህማ ትምህርቱ ስለሚያስፈልገኝ ገባው። ትንሽ ውጭ ውጭ ስርዓት ቢስ አልወጣም። እሷ እዚህ ክፍል ካለች እኔ ደግሜ አልገባም። አንቺ እንደፈለግሽ ባንቺ ምክንያት ግን ክላሱን ሉዝ ማድረግ አልፈለግም። ማስቲ በቃ ፒስ ፈጥረሽ ተፋችሁ። አናግረኝ፣ አንድ ጊዜ አናግረኝ። መጀመሪያ አንተ በስርዓት ሰውን ቆመ ማናገር ልመድሽ። አንቺ መቆም እኔ ማናገር ለምንድን ነው ቆመ ማታናግረኝ? ቆይ አስጨርሰኝ። መጀመሪያ በስርዓት ሰውን ማናገር ልመድ፣ ከዛ ለምንድን ነው ብለህ ጠይቅ። ለቴና ብላሽ የትም አትሄዳትም። ዞር አትልልኝም እንዴ ሴትዮ? ዞር በይልኝ። አለልኝ። ዞር በይልኝ። ምን ሆነ ነው? በአቋራጭ የመጣው አንተው ነህ? መንገዱ የኛ ነው። እንደዚህ የሚባል ነገር የለም። መንገድ ለባጃጅ አልተከለከለም። መንገዱ ለኛ ነው። የትም አልሄድም። አንተ ልቀቅ። እነዚህ ደግሞ ሶስት እንዴ? እርሻ ይሄኛው ደግሞ በዚህ ገደለ እንዴ? ነጭና አንተ በዚህ ነው የምትሄደው? የተፈጠረው ነገር አይቻል አይደል እንዴ? ሊሰማኝ እንኳን ፍቃደኛ አይደለም። እና ለተመረቂ ነው? ለመመረቅ መማር እንጂ ባላደረኩት ነገር ቅርታን ጠይቅ የለብኝ። ማስ ይለም ድርቀት ያለሽ እንዴ? ከምሬ ነው። አይሄኔ በጣም ቅርታ ማስተዋል። ወንድሜን እኮ ነው አገኘው ምልሽ። በስማ 6 ወር የሱ ልጅ የኔ ቤት እያለ ተከራይቶ ይቀመጥ። በጣም ነው የሚያሳዝነው። በጣም በሉ ይው ነገ ጉልት ሄዱና ጥሬ አትክልት፣ ካሮት፣ ድንች፣ ሰላጣ፣ ጎመን፣ ቲማቲም ሳይቀር እዚህ ቤት እኮ ጥሬ አትክልት ተገዝቶ አያውቅም። ምን ነካሽ? እሱ ደግሞ ያለ እሱ አይበላማ። እንዴት ነሽ? አባትሽ ደህና ነው? ደህና ነው። እንዴት ነሽ? ዘንድሮ ነው አይደል የምትመረቂው? አይዞሽ፣ የገባሁትን ቃል አረሳም። እኔ እናትሽ ወገቤን አስሬ ነው ማስመረቅሽ። አንቺ ለዚህ በቃሽለት እንጂ እናትም አባትም ሆኖ አሳድጎሽ የእሱ ጉጉት አንቺ ትልቅ ሰው በሆነሽ ማየት ነው። ማስተዋል፣ ሬዲዮ እኔ ተበላሽቷል፣ ሰሞኑን እመጣለሁ በይልኝ።
ያምሻል? ጤነኛ አይደለሽ? አያመኝም፣ ጤነኛ ነኝ። ይቅርታ አልጠይቅ ነው የመጣሁት። ይቅርታ የሚጠይቀው በእንደዚህ አይነት መልኩ ዙር ጊዜ ማስቱ የክፍሉ ብቻ ሳይሆን የዲፓርትመንቱም ጎበዝ ተማሪ ነች። ትኮርጃለሽ ብዬ አላስብም። ከቲቸር ጋር በመጨቃጨቃቸው የእኛም ፈተና ተሰርዟል። እናየሁት ሰው ደልጅ ዞራ ስትቆጣ ነው። የተነጋገሩትን ነገር አልሰማሁም። ራቅ ያለ ቦታ ነበርኩ። አቅርቅሬ እየሰራሁ ነበር። ከዛ በቃ ዞራ ማለት ወደ እኔ ዞራ አስታኝ አስተማሪው አየች። ምንድን ነው ያለች? እኔ ኧረ አስተማሪው ያየ ነው ዞር ያልኳት። እሷ ኧረ ይሄኛ ዛ ወዲያው አስተማሪው መጣ። ውጪ ምናምን ሲላት አልወጣም ብላ ጸብ ተፈጠረ። ፕሊስ ፕሊስ ይቅርታ አድርግላት። ከምንም በላይ ደግሞ እጩ የማዕረግ ተመራቂ ተማሪያችን ነች። ግን ስርዓት የላት። ስርዓት ከሌለው ጎበዝ 1000 ተማሪ ከማስተምር ስርዓት ያለው 10000 ሰነፍ ተማሪ ባስተምር ይሻለኛል። ፍጹም ተረጋጋ። የኔን ሀሳብ ማንም የሚያስቀይረኝ የለም። ይቅርታ ክላስ አለብኝ። ማስተዋል፣ ምንም ባታደርጊ ለጸብ መጋበዝ አልነበረብሽ። እረፍት ታደርጊያለሽ። ካሽው የበላው ነው። ለምን እንዴት እንደተዘረ ታቀዳል እንዴ? አቃል ታዲያ ብላ። ትንሽ ትንሽ ተምር። አንተ ወራምሳው እንዴ ወራ ታጥራለህ ብላ እንጂ እንዴ? እሺ እንደዚህ ነው ወራ ሰበለው። ይኸውልህ በዚህ አመት የኮምፒውተር ሳይንስ ተመራቂ ነች። በትምህርት ቤቱ መምህራኖቿ ለተማሪዎቹ ምሬት ወደደች። ጥሩ ጸባይ ያላት የምትጠበቅ ተማሪ ነች። ዘንድሮ ዓለምን ታሳየኛለች ብዬ ጠብቃለሁ። ይኸውልህ ሰሞኑን መመረቂያ ፕሮጀክቴን እሰራለሁ ብላ ቤት መዋል ጀምራለች። አይ በቃ አንተም አግዛት። አግዛት ወዶ ነው እንዴ? አግዛት አይደለም እንዴ? ወዶ ነው እንዴ? አሁንማ እራሱ ነው እኮ አይደለም? ልክ ነው። ታዲያ ፕሮጀክትሽን መስራት ያሰብሽው ምን ላይ ነው? ወይ ኢንዱስትሪውን ማፋጠን የሚያስችል ሶፍትዌር መፈብረክ ላይ አሁን ምን ላይ ነሽ? ሪሰርች ሜተድ የሚባል ኮርስ ላይ ቆመናል። አስተማሪው ማለቴ ትምህርቱን እየገፋን ነው። እሱ ጋር ነን። አንተ የፎቶ እስከ ዛሬ አለ? እንዴት አይኖር እንዴት አይኖር። ቅርሴ እኮ ነው። ምን ነካ? ሌላ ምን አለኝ? ፎቶ አስቻለው። አዎ 4 ኪሎ ነው የተነሳ ነው። ልክ ነው። እንዴት ያለ እውቅ እጅ ስራ ሰሪ ነበር መሰላችሁ? አይ ፎቶ የቅዳሜና ወደ ረፍት ቀናችንን ማራኪሉና ፊትፈር ነበር የምናሳልፈው። 13 ዓመት በአንድ ቤት ውስጥ አብረን ኖረናል።
እርሻ ግን ኑሮ በዘይን መስለ ትምርት አለ። አይ ትምርትስ እርሻ ነበር። አሁንም ከ31 አመት በኋላ ምንም አይነት ያቆም ለጣ አላረክ ማለት ነው? 3000 ዘመን እኮ ታረሰ ግን ምንም ጠብ ያለ ነገር የለም። ኑሮ በዘዴንም እኮ አይ ነው ምን አገኘን? በዚህ ዘመን እንኳን ድፍን ጨለማ ውስጥ ሆነን ኤሌክትሪክ ገመድ ቢበላሽ እንዴት ይሰራል ይሉላል። በተመጣጠሰ መሬትና በዚህ በበሬ ግንባር በመታከል መሬት ላይ ታርሶ ነው የሚገኘውና ኢንዱስትሪውን የሚመራው ማነው? ኢኮኖሚ የሚመራው በምን ምክንያት? አጠቃላይ ህዝቡ በርሻ እየኖረ እንዴት ነው ኢኮኖሚው ኢንዱስትሪውን ይብራው ብሎ ማለት? ይሄ ምን አመጣው? ስማ መሰረቱም ግብርና ነው መመራትም ያለበት በግብርና ነው አለ። ይሄ እኮ የመጽሐፍ ቅዱስ ቃል አይደለም እያየ የምታምነው ነገር ነው። ዓለሙን እየመራው ያለው ምንድነው? ዓለሙን እየመራው ያለው ኢንዱስትሪው አይደለም እንዴ? ከነሱ አንማርም እንዴ? ገበሬውን ስበው ወደ ከተማ አምጥተ ኢንዱስትሪ ማቋቋም ካልቻልክና እዛ ላይ መካናይዜሽን ማስፈር ካልቻልክ በትናንት ቅርሻ ነው እንጂ አይባጁነት። ምን ከቱ ደነገጣችሁ? አይ እንደዚህ ነው እንግዲህ ወላችሁ 13 አመት ሙሉ እንደዚህ እየተጨቃጨቀ ነው ይኖር። ምን ነው ትርሻ? እኔ እና እሱ በዚህ ጉዳይ ስንጨቃጨቅ ቲቸር እጅ ስራ አንዴ ለሱ አንዴ ለኔ እየወገነች ነበር። እንዲሁ ስናብል ምን ነው አላለች እኮ እጅ ስራለች እንዴ? ቀላላለች እንዴ? እውነትህ ነው ማርያም? ምን እናንተ በሷ አይናለን እንዴ? የለንም እኮ እሷ ከመጣው ከሄደው ጋር መሄድ ትችላለች መራመድ። አይ እሱ እንኳ ተው እሱን ተው። አየኝ አቋም ያስፈልጋል። አቋም እንዴ? ቡናውን አቀራር ነው። እሺ እሺ ተረበይ። እሺ አንተ ዘራቱንም እንዴ ነው ራድለ ሽማግሌሽ መጣ ዘር ባልትና እንዴት አደርክ? ነው ዛሬ በጧት አንቺ አርሻ እንዴ ከየት መጣ? ካለው ሰላም ነው ደና ነው መጣ ደና እንዴ እጅ ስራ አንተ ባገር አለ ካለው በጣም ደና ነሽ እንዴት ነህ? አለው ልጅ እሺ ያልሞት ይገናኛል ሊባል ይል እስቲ አይል ታይት ጎብኘት ጎብኘት አላናገራለ ታገለብጣለ። ከማናገርም በላይ ህይወት ሰጭ እኮ ነው። ነበር ነው የሚባለው። ከዘመናት በኋላ እንደነበረው ነው አገኘሁት። ትምህርቱን አጠፉት እንጂ የትምህርት ማስተማሪያው ሲሆን እንዳለ አንተ አዋሳ ስትቀየር ባልተና ደሞ አንዴ ዲላ አንዴ አዲስ አበባ ሲሄድ እቃችሁን ሁሉ ስብስብ አድርጌ አስቀመጥኩላችሁ። ይሄው በየትምርት ቤቱ ስዞር እቃችሁን ሁሉ ይዤ እንደተንከራተትኩ ነው። አንቺ ቀይዘሽ ነው የምትንከራተሽው። ይሄው እኔና ወንድሜ ደግሞ አገሪቷ ያወጣችብንን እንኳን ሳንመልስ እውቀቷን ይዘን እንንከራተታለን። ሲሳቅ ይረገዛል አሉ። ለነገሩ አንቺ አይደለሽም እኮ ምስኪን ግዜ ነው።
ነው። አንድ ጥያቄ ልጠይቅህ ነበር። ባልትና ትምህርት ታውቃለህ? ትምህርት ነው እንዴ? እኔ የማውቀው ሰላም ባልትና፣ ሸገር ባልትና፣ ድባብ ባልትና ነው የማውቀው። ጥያቄ እየጠየቅ ነው ነበር። ምን ነበር? እርሻ ትምህርት ተምረሃል? እርሻ? ቆይ እናንተ ሸዋሸዋ ልትሰሩ ነው? ሸዋሸዋ በመቁረቢያችሁ ሰዓት አይደብራችሁ? ኧረ እባክህ አይደብራችሁም እንዴ? ስልክ አለ እንዴ? እባክህ እጅ ላይ ነው ያዝከው። እነዚህ ትምርቶች የሰጡንን በረከት ያመጡብንን መርገም ከስር መመርመር ያስፈልገናል። የእያንዳንዱን ተማሪ ውጤት ትከታተል። ለእነሱ እንኳ በቂ ጊዜ የለኝ። ሌላ ስራ ትጨምርብኝ። የተነጋገርነውን ጉዳይ እንዲህ ነው ለብቻችን የምናነሳው። ለምንድን ነው እንዴ? እና አንተ ልጅ አልታዘዝም እያልክ ነው? እኔ እንደሱ ይያልኩ አይደል? በቃ እንደሱ ካልሆነ ስሩታ ስሩት። እንዴ ደንበኛ መስመር ስለተያዘ አጠገብሽ ሰው አለ?
አለ ለካ። በእነዚህ ጉዳዮች ላይ ተጻፉ ነገሮች ሰብስበሽ ይዘሽ ነው። ኤክ ፍላር ለምሽ ማዘሰ መነጋገር ነው ያለብን። ደሞ የትም ሄድ አይጠበቅብኝ። ዓለም ያለችው እዚህ ስልክ ላይ ነው። ያው እርሻ ስለሚባለው ነገር ደሞ አንቺ እንዴት እንደሚሰራ ስለማጠቅ የሪሰርች ሜትር ኮርስ ይወሰድ ይችላል ነው ይሆናል። የመጡት ለማይ በተለይ ያስተማሩ እና እነሱ ለመሰብሰብ አተስጠናቸው። ምን አጋጥሞሽ ነው የመጣሽው? መኪናስ ቢሆን ያጠፋሁት እኔ። ይቅርታ ደግሞ ይጠይቁኝ እርሶ። መንገዱ ሁለታችንም ቢሆን እኔም ራሴ ማስተዋል ነበረብኝ። መልክ አለው። መልኩን ማየት የኛ ፋንታ ነው። እጅግ በጣም ነው የምናመሰግነው። በዚህ ዘመን ይህንን የመሰለ ድንቅ ሀሳብ ይዛችሁ በመምጣታችሁ በጣም ነው የምናመሰግነው። ግን ምን መሰላችሁ፣ እርሻና ኑሮ በዘዴ የተባሉ ትምህርቶች የትምህርት ፖሊሲያችን ላይ የሉ። ነገር ግን እናንተን የምናስተናግድበት ደንብና መመሪያ የለንም። ኖሮም ቢሆን ኖሮ ግን እኔ ራሴ ከተማሪዎቹ ጋር ቁጭ ብዬ ብታስተምሩኝ በጣም ደስ ይለኝ ነበረ። ግን ፖሊሲው አይፈቅድም። ባይሆን በበጎ ፈቃደኝነት መምጣታችሁ ካልቀረ ባዶ እጃችሁን ከምትመለሱም ስነ ተዋልዶና አንዳንድ ተመሳሳይ ጉዳዮች ላይ ተማሪዎቻችንን ማስተማር ትችላላችሁ። የስነ ተዋልዶ ላይ ያረከው ነው። እኔ ደግሞ ባዶ እጃችሁ ከምትመለሱ ስትል አብዮት ዲሞክራሲ ልትሰጠን መስሎኝ ደስ ብሎኝ ነበረ። ቢገርምህ አንድ የዘነጋው ነገር ያለ ይመስለኛል። ይሄ ስነ ተዋልዶ ትምህርት የሚባለው ከመንግስትም ከእርዳታ ሰጪ ድርጅቶችም ትልቅ በጀት ተይዞለት የሚሰጥ ትምህርት ነው አይደለም? ነው፣ እንደዛ ነው እኮ። ታዲያ ይህንን በጀት በየክልል ከተሞች ላይ ፓነል ዲስከሽን እያዘጋጃችሁ ይሄ ለትራንስፖርት ለምግብ ለምናምን እያላችሁ እሱን ብትቀራመጡት አይሻልም ለእኛ ከምትሰጡን? እንግዲህ ወደፊት በደንብ ተቀራርበን እንሰራለን። ሲጀምር መች ተዋወቅና ነው የምንቀራረብ? በሉ በሉ በቃ እንሂድ ይሻላል። ከሳት እንገማለን አይደል? ሳት እንገናኝ። እዛው ላይ ብትገማገሙ ያው ግምገማ አይደለም። ቲቸር አንዴ ላናግር። ይቻላል። ምንድን ነው? ስለ ማስተዋል ነበር። አማላጅ አርጋ ላከች አይደለም? ያለ ጥፋቱ አስቀጣ ያየው ዝም ማለታቻ። ጓደኞቼን በጣም ተናገሩ። ለምንድን ነው ጓደኞቼ የተናገሩ? ማለት በቃ የዛን ጊዜ ነው ነበር የኮረጅኩት። ምን ኋላ የጎተትኩ ሳስቸግራት ነበር ወደኔ ዞረችው። እንዴት ይሄንን እስካሁን አልተናገርክ? ለትምህርት ቤቱ ጎበዝ ተማሪ ስለሆነች በይቅርታ ታለፋለች ብዬ ነበር ያሰብኩት። አሁን ነገሩ ተወሳስቧል። ቀድመ ብትናገር ኖሮ እኔንም እሷንም ከተጨማሪ ስህተት ታድነን ነበር። እንዲህም ሆኖ ግን አንተ መቀጣት አይቀርም። ቲቸርና መናገር አልነበረብኝም ማለት ነው?
ፍጹም ነኝ ከትብርት ቤት። እሺ የደወልኩልሽ አባቴን ጥያቄን ቢማለት ስላልቻልኩ ስራ ቢበዛብኝ እሱን ማስቀየም አልፈልኩ። እና ጥናቱን አንቺ ብታረጊ። እኔም አባቴን አከብረዋለሁ ግን አንተ እንድታዘኝ አልፈልግም። ይሄ ትምህርት ቤት አስተምንት አይደለም። ላንቺ ግን ቢሆንልሽ የሚሻልሽ ይመስለኛል። ያለ ጥፋቴ ነው የተቀጣው። ጉዳዩን ሴኔት ድረስ ይዤ እሄዳለሁ። እሱ መብትሽ ነው። አስተማሪ ለመደብደብ መሞከር ከባድ ጥፋት መሆኑን ታውቂያለሽ። በምንም አይነት ምክንያት ነው እና እጄ ላይነሽ እንደፈለኩ አዝሻለሁ ይያልከኝ ነው? በፍጹም እኔ እንደሱ አይነት ሰው አይደለሁ። አባቶቻችን የሰጡን ስራ ነገሮችን በተሻለ መንገድ የሚቀይሯቸው ይመስለኛል። ስለዚህ ምንድነው የኔ ስራ የሚሆነው? ሐሳቡን በረንብ ለማዳበር እንዲረዳን ኢንተርቪው ማድረግ ጀምራለሁ። አንደኛ ደረጃ የሚባለው ከአንደኛ እስከ 8ኛ ክፍል ያለው በእነዚህ ክፍሎች ውስጥ በርካታ ትምህርቶች አሉ። አሁን ለምሳሌ ባልተናላል ኑሮ በዘዴ አጋዥ መጻፍ ነው። የቤት አያያዝ፣ የግል ንጽህና አጠባበቅ፣ ጸጉር አሰራር፣ ስነ ምግባር ሁሉ ትማርበታል። ችግኝ እንዴት ይበቅላል? እንዴት ሲፈጠራል? ሽምብራና ባቄላን አብቅሎ ያመጣል። በዛውም የዛፍን ጥቅም ይማራል። በኢትዮጵያ አየር ንብረት ውስጥ በዘር በግንዳቸውና በስራቸው የሚበቅሉ ነገሮችን ያውቃል። ከቀንድ ውጤቶች አሁን ለምሳሌ የጫማ ማስገቢያ፣ የተለያዩ ቅርጻ ቅርጾች የተሰራለ ቁልፍ መያዣዎች፣ የእጅ ባትሪ። አየህ፣ ኔጌቲቭ እና ፖዘቲቭን ትለያለህ። ባላቸው ትንሽዬ ቦታ ላይ የጓሮ አትክልት እንዴት መብቀል እንደሚችልና አብቅሎ ከራስ አልፎ ሌላ እንደሚተርፍ በሚገባ ያውቃል። እሺ፣ ይሄ አባት ስራ ነው። እዚህ ጋር ደግሞ ያሉት የአንተ አባት ስራዎች ናቸው። ይሄ አባት እና ተማሪዎች አፍት ያለውበት የነበረ አኛው በክብር ነው የተቀመጠ። የዚችን ከተማ አየር ውብ እንዲሆኑ ካደረጉት አንዱ አባት እና ተማሪዎች ናቸው። ለእያንዳንዱ አትክልት ምን አይነት አፈር ይስማማል በሚል ከተማሪዎቹ ጋር አፈሮቹን ያሰባሰበ አባት። በዚህ ትምህርት ቤት ውስጥ እርሻና ኑሮ በዘዴ ትምህርት ይሰጣል? ያው በቀጥታ አይሰጥ እንጂ በሌላ መልኩ እየተሰጠ ነው። በሌላ መንገድ ማለት? ለምሳሌ እርሻ ትምህርት አካባቢ ሳይንስ በሚል ተካቷል። እንዴት ሆኖ እዚህ ውስጥ እርሻ የሚካተተው? ተማሪዎች ይዘራሉ፣ ይኮተኩታሉ፣ ያበቅላሉ፣ ይነቅላሉ። ሌላው ቀርቶ የተተከለ ነገር እንኳ በአይናቸው ማየት ይችላሉ። እንዴት ሆኖ እርሻን የመሰለ የትምህርት አይነት ከአካባቢ ሳይንስ ጋር የሚካተተው? አካባቢ ሳይንስ ይነካከዋል። ዩኒቨርሲቲና ግብርና ኮሌጆች ሲገቡ ደግሞ ከመንቀልና ከመትከል በዘለለ ከተማሪነትም ባለፈ በተማራማሪነት ያገኙታል። መጀመሪያ ሳይወዱት። እሺ አባዬ፣ እሷን ጠይቃትና ከዛ አንተን ጠይቃለህ። እሺ። ኑሮ በዘዴስ? እሱ ደግሞ ለየት ያለ ነው። ተማሪዎች 10ኛ ክፍል በሚደርሱበት ጊዜ ከደረጃ 1 ጀምሮ እስከ ዲፕሎማ ድረስ ለዛው ካሪኩለም ተቀርጾለት ወርክሾፕ ተዘጋጅቶላቸው ይሰሩታል። የተሰራን መገጣጠምና እኮ መፍጠር የተለያዩ ናቸው። ያውም ሳይፈልጉ እየተማሩ ዝቅተኛ ውጤት ስለማጡ አይደል የሚገቡት እንዴ? ታዲያ ይሄ አይነቱ ልጅ እንዴት አድርጎ ነው ከራሱ አልፎ ተርፎ አገርን የሚረዳው? ብዙዎቹ በአነስተኛና ጥቃቅን ተደራጅተው እኮ ለብዙ ወገኖች ስራ እየፈጠሩ ይኸውልሽ፣ ከአንደኛ ደረጃ ጀምሮ የኑሮ በዘዴ ትምህርት ቢሰጥ ኖሮ ቴክኒካሊ ያላቸው እውቀት የተሻለ ሆኖ አሁን ካሉበት ጥቃቅንና አነስተኛ ከሚለው በተሻለ ትላልቅ ፋብሪካዎችን ማኔጅ የሚችሉ ልጆች ማፍራት እንችል ነበረ ነው። አሁን ጥቃቅን አይደለም ብናኝ እንኳን እኮ ማፍራት አልቻለም። ብዙ ስራ የሌላቸው ወገኖች እኮ አሉ። አብላጫው ስራ የሌለው እኮ ከዩኒቨርሲቲና ከቴክኒክ ሙያ የወጡ ናቸው። እነሱ ደግሞ ስራ ፈጣሪዎች እንዲሆኑ ነው የምንፈልገው። በፊት እንዴት አድርጎ ስራ ፈጥሯል? እባክሽ፣ እንዴት ሆኖ ነው ስራ የሚፈጥረው እንዴ? ያልሰጠሽውን ነገር ትጠይቂዋለሽ እንዴ? ኧረ እባካችሁ እንደ ጥሩን ፍሩት፣ እባካችሁ እንደ ጥሩ ፍሩ። ለነገሩ አንቺ ምን ታደርጊ ከመሳቅ ውጭ? ገበሬው ጋር ሄደው ይውላሉ፣ ስራ ያግዛሉ፣ በዚህ ውስጥ የስራ ባህል ይለምዳሉ። ሰውነታችሁ ራሱ ጠንካራ ነው የሚሆነው።
ይሄ አረም ነው አረ? ምን ልታረጊኝ? ይሄ ቅጠል ከሳሮቹ ስለሚለይ አረም ነው ማለት ነው። ለነቀለው ነው። በአንድ ጊዜ የማይነቀሉ አረሞች አሉ። ለመንቀልም ጊዜ የሚፈልጉ ደግሞ አሉ። አረም ሆኖ በመኖራቸው ለተክሙ ጠቀሜታ የሚሰጡም አሉ። ስለዚህ እንደዚህ አይነት አረሞች ለመንቀል ሲፈልግ ጥንቃቄ ያስፈልጋል ማለት ነው። አንዳንድ አረሞች ሲነቀሉ ተክሉን ይጎዳሉ። ስለዚህ ለተክሉ ስትይ ትያቸዋለሽ ማለት ነው። እኔ አረም ብሆን እንኳን ስትነቅለኝ ምንም አልተጨነቅም። ለአረሙ ያሳየሁን ለጋስነት ነፍገኛል። አንዳንድ አረሞች ሲነቀሉ ሌሎችን ይጎዳሉ ነው ያልከው? በእኔ ምክንያት ሌሎች ተማሪዎች መጎዳት የለባቸው። አንተም እኩል ነን። እኔም ችሎን ሰርቻለሁ። ከዚህ በኋላ እንደፈለክ ጨርሰው። እንደው ግብርና እንደው በጥረታ ስም ካስተማሪነት ከስራችን በመባረራችን እንደው የሚቆጨ ነገር አለ? አይበልጥም። ምን ይቆጨኛል? እኔ ሁሌ ጠይቃለሁ ይኖር ይሆን ይያልኩኝ። ኧረ እባክህ የሚቆጨ ነገር የለም። እድለኛ ነን። እጅግ በጣም እውነት ነው። እንደ በደግ ጊዜ ነው ታነው። እውነቴን ነው። የተከበረ ሙያ በነበረበት ጊዜ አስተማሪነት ያብየን መስከን በጣም እድለኞች ነን። ክብሩ ይስፋ። እሺ ልጆች እናንተስ እየሰራችሁ ነው? አትናገሩም እንዴ? አልቋል አልቋል። አንዳንድ የሚያስፈልጉ ነገሮችን ሰጥቻለሁ። ፍጹም ሙሉ ሰርቶ እንደጨረሰው ነግሮኛል። አሁን የቀረው የእናንተ የቃል ማረጋገጫ ብቻ ነው። እኔ ራሴ ባንዴ እንደዚህ ጨርሷል ብዬ ምንም አላሰብኩም ነበር። ፍጹም በጣም ጎበዝ ልጅ ነው። አንበሳ። በጣም ጎበዝ። የቀረውን ደግሞ አንተ ንገራቸው። አዎ አልቋል። የእናንተ ጉዳይ ማለት የእናንተ ቃል ነው የቀረ። ጎበዝ ሰኔ ልጆች ጎበዞች። ቡና ልድገም? እንዴ ድገም እንጂ ምን ይጠየቃል እንዴ? ከልጅነት ጀምሮ ሁሌ እንዳኩራኝ አንድም ቀን አሳፈረኝ አታውቅም። ሁሌ ባንተ እንደኩራው። እንዴ አስደነገጥከኝ አባ። እንኳን እህ ደከመሽ አይደል? አረ ምን ሰርቼ ደክመኛል? አልደከመኝም ካልሽ እሺ ልጁን እርጁ ልልሽ ነው። እሺ ማደራ። እሺ ደራ ደራ ቁልፍ መስራት ሲገባን ቁልፍ መትከል የማይችል ትውልድ አፈራ። ኔጌቲቭ እና ፖዚቲቭ የማያውቀው ትውልድ ለጠመንጃ ያለው ፍቅር ከፊት ሳለ ከጉጣት በለጠ። ከዛም አልፎ ከፊት ሳለ ከጉጣቱ ይልቅ በጎጥ መተያየት፣ በጎሪጥ መተያየት ሆነ ስራችን። አያትና አባቱን በአንድነት አስተሳስሮ የያዘው እርሻ በቀላል መንገድ እንዳያውቁት ያደረገውን የትምህርት ስርዓት ስንቀብር ነው መሞት የጀመረ። ሰው በሩን ሲከፍት በጤና አዳም እንዳይታወድ ምቹን በዳማከሴ ማጥፋት የማይችልበት ትውልድ ተፈጠረ እንጂ ሌላ ምን አደረገ? ለዚህ ነው ግብርናው ይቅደም የሚላለው። ግብርናው ይምራው ይላል። አያይ አሁን እኮ ዘመኑ ሌላ ነው። ጊዜውን ደግሞ መከተል አለብን።
ወደ ኋላ መቅረት የለብንም። ሳትራመጂ ነው ወደ ኋላ መቀረት? ደግሞስ ምን ቀረ? ደርግ የንጉሱን ስርዓት አስወገድኩላችሁ ገረሰስኳለና ራሱ ንጉስ ሆነ። ደርግንም ሶሻሊዝምንም ከደርግ ጋር ቀብረነዋል ያሉት ደግሞ ከሱ በተሻለ ደርግንም ሶሻሊዝምን አሳዩ አይደል? ይኸውልህ አብዮታዊ ዲሞክራሲ ምን ማለት ነው? ይኸውልሽ ቆላና ወይና ደጋ ያያየር ንብረቶች ባንድ ጋሻ መሬት ውስጥ ይኖራሉ። ወሽ እንዴት የቆላና የደጋ ሰዎች አንድ ላይ ይኖራሉ እንጂ ሁለቱ ያያየር ንብረቶች አንድ ላይ አይሆኑ። ይሄ ነው ወነቱ ነው አብዮታዊ ዲሞክራሲ። ቆላና ደጋ ያያየር ንብረት ማለት እንደሱ አንድ ቦታ ላይ ይገኝ ላይገኝ ኢንዱስትሪውን ግን ብናቀው ተራበጀ ያደርጋል። አገሪቷን እንደ ማሌዥያና እንደ ሲንጋፖር ባጭር ጊዜ ይወርሽ ስለመዳን ያለም ይወርሽ እሱ የሆነ ቦታ ላይ ሾርት አርጓል ገባሽ? ይወላችሁ መንግስት የሚከተለውን ልማታዊ ገዝችሻለሁ መገዘት ታቀለሽ እዚህ ሞኔ በመናወክ እኔም ተማሪ ነበርኩ የት ልትሆኚ እንደምትች መገመት አያቅተኝ። እንዴት ተበረደል? ምንድነው? ትምህርት ሚኒስተር? ግብርና ሚኒስተር? ኢንዱስትሪ ሚኒስተር? እነዚህ ሁሉ ሚኒስተሮች ለተይድ ነው? አብረን ነው የምንሄደው። የሚመለከታቸው መስሪያ ቤቶች የተለያዩ ማህበራትና የድሜ ደረጃዎች ለሳምፕል ጥናት የመረጥኳቸው ናቸው። መልካም ስራ ይሁንልህ። እኔ ግን አልሄድም። ለምን? ለምን? የራሴ ስራ አለብኝ። የጠፋስ ሜና አድሺ ዘንድሮ መመረቅ ፈልጋለሁ። የአባትሽ ምርቃት ያስፈልግሽ? አባቴማ እየመረቀን ያሳደገኝ ደሞ ያለ ምክንያትም ቢን እንደማለለው በደንብ ያውቃል። አሁን ግን እድሜ ላንተ ተባረርኩኝ ብዬ ብነግረው ቅስሙ ነው የሚሰበረው። ደሞ አልነግረውም ለምን ነግረዋለሁ? እስከ ሴኔት ድረስ ሄጄ ነው የምከራከረው። በነገራችን ላይ ጉዳዩ ወድጋሚ እንዲታይ ጥያቄ አቅርቤያለሁ። ልጁ ካንቺ እየኮረጀ እንደነበር አምኖ ቃሉን ሰጥቶናል። ጎበዝ ተማሪ ስለሆነች ይቅርታ ይደረግላታል ብዬ ነው ካልኩት ብሎኛል እኮ። አንተ ግን ነገሩን ሳታጣራ ካንዴ ሙለቴ ጓደኞቼ ፊት ሰድባህ አዋረድከኝ አይደል? እውነቱ ግን ይሄ ነበር። እና ወደ ትምህርት ልመለስ ነው? ያስቆረሹ ይነሳልሻል። ግን በምንም አይነት ምክንያት ግቢው ስለመደባለ መሞከርሽ ትልቅ ጥፋት ነው። እንደውም አስተማሪሽ እውነቱን በአደባባይ ብትቀም አንተም ቢሆን ታደርጋለህ። ህግ እኮ የሚባል ነገር አለ። ደግሞም ሰው የተማረ ሰው የሚባለው ራሱን መቆጣጠር ሲችል። ስለዚህ አሁን ወደ ጥናታችን እንሂድ። መጀመሪያ ስራ ይግረት ልታጠብ ገባ ነበር ዘፈን ምን ነው ወዴ? አይደል ወዴ መከራ እንዴ? ይሄው ሲፋር መሳራ ባክለ እና ሳያል እንትልም ማን አሳያል ነው ባክ?
ትምህርት በፖሊሲ ደረጃ ከተነደፈበት ጊዜ ነው የምንጀምረው? ሰው ልጅ አፈጣጠር ጀምሮ ነው ጭፍ። እሱ ከኛ ጋር ምን ያያይዘዋል? እሱን ለማወቅ ነው ከሱ ጀምሮ። ለመሆኑ ባገር አለሽ? አለው። እኔ እኮ ከዛሬ ነገ ይስተካከላል ብዬ እንጂ ልናግሮት እኮ አስቤ ነበር። በመጀመሪያ እሷ አይደለች የሚያጠፋችው። ልጁ በግድ ነው እንድታስቆርጂው ያደረጋት እንጂ ማስቲካ ትምህርት ቤት መባረር ሳይገባት ነው የተባረረችው። ከትምህርቷ ተባረረች? መቼ? ለምን ተባረረች? እንዴ? እሱን ሰምተው የመጡ መስሎኝ። ማን ነው ያባረራት? ምን ስለሆነ ነው ያንተ ልጅ ልጄን የሚያባርራት? ንገረኝ፣ ምን ስለሆነ ነው የሚያባርራት? ባልትና ቤትህ ነው ማለቴ ነው። እኔ እኮ ወንድምህ ነኝ። ተወኝ እባክህ ሞላ። ይኸውልህ ልጄ ቴክኖሎጂ ነው የምትመረቀው ስላልኩ እኔን የጎዳ መስሎኝ የምታዋርደኝ ከሆነ እንተያያለን። ምንድን ነው የሆንከው? ነገርኩ፣ እንተያያለን ብያለሁ፣ እንተያያለን። አንድ ነገር ሆኖ ነው ወንድሜ ነው አንድ ነገር ሆኖብኝ ነው እንጂ ብያለ ምክንያት እንደዚህ መነጋገር አይሻልም እንዴ? ትልቅ ሰዎች ናቸው። ሞላ ለምን ነበርሽ? መቼ ነበርሽ? ንገሪ። ምን ይዘጋሻል? ዝም አትበይ፣ ተናገሪ። ፍጹም ምን ምክንያት ሰጥቶ አበረሽ? ይኸውልህ አባ፣ አትድሪኝ፣ ዝም በይ። ይሄ ነው የኔ ድካም፣ ይሄ ነው የኔ ልፋት፣ ይሄ ነው መማር፣ ይሄ ነው እውቀት። ውሸታ አባይ። አባ ምንድን ነው የተፈጠረ ነገር አለ? ለምንድን ነው የሞላ ልጅ ከትምህርት ቤት ያባረርከው? የልጁን የመመረቂያ ፍሬ በሚያይበት ጊዜ በስተርጅና ሀዘን ላይ ጥሏል። ቆይ ምን ማለት ነው ይሄ? እንደሱ አይደለም። አባ ምን እያደረግ? አጥፍታ ነበር። እንደ ማንኛውም ተማሪ ነው ያስተናገድኩ። ይሄ የሆነው ደግሞ አንተ ከመምጣት በፊት ነበር። እኔ ከመጣሁ ስንት ጊዜ ሆነኝ? ንገረኛ።
እሷ ይነካም ተነሳ እንዴ? መጀመሪያውንስ መሽተኛ? በቃ ተነስ ዳንት፣ እኔ ጨርሰዋለሁ። እንደጀመርኩ ጨርሰዋለሁ። የጀመሩትን አስቁሙ፣ ሌላ ጀምሮ መጨረስ ምን ዋጋ አለው? እዚያ ሀገር ድሮም የተጀመረ እንጂ የተጨረሰ ነገር አናውቅም። ተነስ እባክህ። እንኳን ደስ አለ። ባንተ ምክንያት አባቴን ተስፋ አስቆረጥኩት፣ አሳዘንኩት። ባንቺ ምክንያት ምንም የማያውቀውን አባቴን አስከፋ አስወቀስኩት። አንተ ነህ ነገሩን ሳታጣራ ለዚህ ያበቃኸኝ። ካልተደባደብኩ ማለትሽ ነው ለዚህ ያበቃሽ? እንደሱ ነው የሚባለው። ሰሞኑን የመጨረሻ ውሳኔ የዲሲፕሊን ኮሚቴ ከመስጠቱ በፊት ቀጥሮኛል። ጉዳዩን አሳውቃቸዋለሁ። እስከዛው ግን የጀመረውን እየሰራን ቀጥላለን። በዚህ ነው እኔም ያንቺ ማባት ይቅርታ ሊያደርጉልን የሚችሉት። እንደው በየቀኑ መምጣት አይሰለቻችሁም? እንደው ባይሰለቻችሁ እንደው አጣፈውም እንዴ? ምን አይደል እንደው ሁልቀን በየቀኑ ቃል መግባት ብቻ ቃል መግባት ብቻ ቃል መግባት ነው ስራችሁ? ቀበሌ ስብሰባ ከሆነ አልመጣም፣ አልሰበሰብም። መጣም ሰለች ቢበቃኝ። አረ ማማኛ፣ ስብሰባ ልንጠራዎት አይደለም የመጣ ነው። አንዳንድ ነገሮችን ቃለ መጠይቅ ልናደርግሎት ነው። ያው ነው ያው ነው። እኔ መብራቴ ስንት ቀን ተበጥሶብኝ የሚቀጥልልኝ አጥቼ እሱ ነው ያሳሰበኝ። እማማ እኔ እቀጥልሎታለሁ። አረ ወዴት ወዴት? አይ ደህና ነኝ። ኔጌቲቭ እና ፖዚቲቭን እኮ አንድ ላይ አድርገኸው ነው። እዛ ጋ ያለውን ልጅ አንዴ ላዋራው። እሺ መጣሁ። ሰላም ነው? ፒስ ነው? ፒስ ነው። ፈቃደኛ ከሆንክ አንድ ነገር ላናግር ነበር። የሚያናግረኝ ነበር የጠፋው። ምን መሰለ? እና እኔ ምን ላድርግ? እንዳለ ፎቶ ቪዲዮ ኢንተርቪው ያደረግነው ነገር እንዳለ እኮ ስልኬ ላይ ነው ያለው። እጅ በተኝም እንደ እተኛለሁ አባ፣ እንቅልፌ ስላልመጣ ነው። የራስሽን ትምህርት ትተሽ የሰው ትምህርት ማጥናት የሆነ ሊያዋጣል? እታዩ ታዩ ደህና ደር።
ቴንክ ዩ ዩ ኤልካ እንዴት አገኘኸው ከልጆቹ ተደራድሬ ማለት በሆነ ብር ተደራድሬ አመጣሁት በስም ብር ልትከፍይኝ ነው ታዲያ ውስጥ ያለው ነገር የሁለታችንም ስለሆነ ባይሆን ክፍያ ይለፈኝ ለሌላ ጊዜ ግን ብዙም በቴክኖሎጂ አትተማመኝ ጌታው ልጅቷን ከትምህርት ቤት ታባራለህ እዚህ ደግሞ አብርሃም መጠጣታል አቶ ታደለ ነገሩ እንደምታየው አይደለም የሷ አባትና የኔ አባት ቀድሞ አንድ ላይ አስተማሩ መምራን ናቸው ያው ወንድማማቾች በላቸው ይገርማል አይደል የሱ አባት የኑሮ በዘዴ መምር ሲሆን የኔ አባት የርሻ መምር ናቸው። መቼም ትምርቶቹን ተምራቸው። የጋራ ሰምሰተውን እየሰራን ይወጥኛ። አንቺ እዚህ ያለውን ነገር ጧት መተሽ ሪፖርት አድርጊ። መቼም ትምርት ቤታችን እንዲህ አይነት ምግባር ያለው መምር እንደማይፈልግ ህጉን እኔ ላንተ አለቀ። ይኸውልህ አቶ ቸኩያለሁ። ምን ያስቅሻል? አይ ምንም ነገሩ እንደሚታየው አይደለም ምናምን ስትል ነው። ለከነኛ ነገ ሄደሽ ሁነቱን ንገሪያቸው። እንዴ ምን ብዬ ነው ነግራቸው? ድራፍት አልጠጣህም ብዬ ነው? እኔ ህሊና አይፈቅድልኝም። መጀመሪያ ተዋጣጣ ስልህ መስማት ነበረብህ። እሱም ማን ጠየቀሽ? እነሱም ጠይቁኝን ግን ዘርዝሬ ነግራቸዋለሁ። እንዴ ሞኔ በብናው አስተማሪሽ ምደበቅበትን ቦታ መቻጣውት ግን ስልክ ብታነሳ ኖሮ አልመጣም ነበር። አሁን ምን ፈልገሽ መጣሽ? ነገ ዲሲፕሊን ብሮ ስለምገባ ከዛ በፊት ምን እንደምል እንድንመካከር ነው። ባይ ዘ ወይ በመከሰስ በጣም ደስ ብሎኛል። ማለትማ እኔን ያለ ጥፋት ስላስከሰስከኝ የኔ አምላክ ነው እንደዚህ ያደረገ። ወቅቱ ትክክል ነገር ያደረኩት አሁንም ቢሆን ስተታዘረ እውነቱ ያወጣኛል። እውነት ማረጋገጫ ከሌላት ዋጋ የላትም ልክ እንደኔ ማለት ነው። በቃ እሺ ነገ እንደፈለግሽ ተናገር አሁን ውጭ። ይሄ የምታስተምርበት ክፍል መሰለ እንዴ? እኔ እንደሱ ማለት አይደለም። የኔና አንቺ አብሮ መታየት ሌላ ነገር ያስመስላል። እንደዛ ከሆነ ራስ ወጣ ይቅርታ። አንቺም እኮ ብትሆኚ እዚህ መታየት የለብሽም። መጠጥ ማስተዋልሽ ይመስላል። ፍጹም አትሳሳት። እኔ በጭራሽ መጠጥ ጠጣለሁ አላልኩም። ልቀቀኝ እባክህ።
ለምን አልሄድክም? በእኔ ምክንያት እዚህ መጥተሽ ትችሽ ሊዳቻ ታስብልኛል ለማለት ነው? አዎ ያባቴ ጓደኛ ልጅ ስለሆንሽ። ከዛ በፊት ግን ተማሪህ መሆን አይቀድምም? ተማሪህ ማብቶኝ የሰቆጣሽ ሰሚኝ ነበር። እሱ እንደየቦታውና እንደየምክንያቱ ይወሰናል። አሁንማ ባንቺ ምክንያት ከስራ ተባረርኩ። ቁጥጥሩም ሙሉ ለሙሉ ይቀርልሻል። አታስብ፣ ባባቴ ጓደኛ በኩል አገኛለሁ። ልሸኝሽ? ከአባቴ ጋር ስለተኮራረፍን እስኪተኛ ድረስ አልገባም። እስከዛ ይተኛልሽ። አትገባም? ይቅርብ ከደበረሽ አንቺ ግቢ። ነሽ እንደ ሁኔታሽ ሁሉ እንደሚመርሰው ነው። አባ ነገሩ እኮ ግን ተስተካክሏል። ግን ስታይ እንጂ ልመስልሻለሁ እንዴ? ካሁን በኋላ ማምንሽ ይመስልሻል? ይመስልሻል? ያዝልኝ ያዝልኝ አቁሙ። አንዳንድ ተክልና አረሞች መሳሰላል። ገበሬው ግን እርሻና አረሙን ለይቶ ማወቅ ነበር። አረሙን እኮ መልሶ መትከላይ ይቻላል። አውቃለሁ። ገበሬው የዘራው ዘር ፍሬ እንዲያፈራለት መሰረት የሚጥለው በአረም ወቅት ነው። አረሙ ግን አረም መሆኑን እስኪያቆው ድረስ ግን አይነቅለውም።
ምን አሉሽ? ይቅርታ ተደርጎልኝ ወደ ክላስ እንደመለስ ተፈቅዶልኛል። አንተንስ ምን አሉ? ከመጨረሻ ማስጠንቀቂያ ጋር ታልፌያለሁ። አሁን ደግሞ ጥናታችንን ስጨርስ የበለጠ ያምኑኛል። ምስለኛል። አሪፍ። ወደ ጥናታችን እንሂድ? አይ አሁን ወደ ክላስ እንሂድ። ኦኬ። እንዴት ዋላችሁ? ያለፉ ክላሶችን በሜካፕ እናጣጣለን። ምን ነው ዝም አላችሁ? እሺ ምንም አይደለም። እንኳን ደህና መጣችሁ ለማለት አባ ለምዶ ምሳል በላኸው? አና አስፈልገኝ? እንዴት አስፈልግህም? ታጠቡ እንዳትቃጠል። እንዴት መጣሽ? ተንሳፍፈ። ይሄ ለፋዘር ነው። አረ ለኔስ? አላ
የዛሬውን ዝግጅት ያዘጋጁልን የዩኒቨርሲቲ መምህር የሆኑት ፍጹም በላይና የዘንድሮ ተመራቂ የሆነችው ተማሪ ማስተዋል። ፍጹም በላይ ይባላል። በሪሰርች ሜቶዶሎጂ የዩኒቨርሲቲ መምህር ነኝ። አባቴም የቀድሞ የርሻ መምህር ነው። ማስተዋል ሙላ ይባላል። የዚያ አመት ተመራቂ ተማሪ ነኝ። የኔም አባት የቀድሞ የኑሮ በዘዴ አስተማሪ ነበር። በትምህርት ስርዓቱ አማካኝነት 3 ዘመናት የተፈጠሩት። የመጀመሪያው የሰው ልጅ ወደ ግብርና የገባበት ወቅት ሲሆን በመቀጠል የኢንዱስትሪ ዘመን ነው የመጣው። ከኢንዱስትሪ ዘመን በኋላ የመጣው የኢንፎርሜሽን ዘመን ነው። ኢንዱስትሪውንና ኢንፎርሜሽን ቴክኖሎጂውን በማቀናጀት ኢንዱስትሪያል ኢንፎርሜሽን ቴክኖሎጂ ብለን እንጠራዋለን። በአራተኛው ዘመን ደግሞ ዳታ ማይኒንግ እና ኢንፎርሜሽን ቴክኖሎጂ አንድ ላይ በመሆን አዲስ ስርዓት ፈጠሩ። በነገራችን ላይ ዳታ ማይኒንግ ማለት እያንዳንዳችን በአለም ላይ የምንሰራቸው ስራዎች ከኢንተርኔት ጋር የተቆራኙትን ብዙ መረጃዎች መካከል የምንፈልገውና የሚጠቅመንን ብቻ ለይተን በማውጣት መጠቀም መጀመር ማለት ነው። የኢንዱስትሪው ዘመን እንደሞተ ማሳያ ካደረጉ ነገሮች አንዱና ዋነኛው የ3D ፕሪንተር ነው። ይሄ ማለት ያለ አንዳች የሰው ንክኪ ነገሮችን ማምረት መጀመሩን የሚያሳየን ነው። ሰራተኞችን ከዚህ በኋላ አታስፈልጉንም ምክንያቱም በ3D ፕሪንተር አማካኝነት መጠቀም ጀምረናል ሊሏቸዋል። ናኖ ቴክኖሎጂ፣ አርቲፊሻል ኢንተለጀንሲ፣ ዲጂታል ሜዲሲን፣ ዲጂታል ከረንሲ ወይም ቢትኮይን፣ የነዚህ ሁሉ መምጣት የኢንዱስትሪው ዘመን ላይመለስ መሄዱን የሚያሳዩ ናቸው። እኛ ጥናታችንን የጀመርነው የእርሻና የኑሮ ዘዴ ትምህርት እንዴት ወደ ትምህርት ስርዓቱ ተመልሶ አይገባም የሚለውን ጥያቄ ለመመለስ ነበር። ግን የዓለም የትምህርት ስርዓቱን እንዲሆን አግኝተን ይህ አዲሱ የትምህርት ፍኖተ ካርታ ለ24 ዓመታት የተገበረው የትምህርት ፖሊሲ ይቀይራል ተብሎ ተቀረጸ። የዚህ ፍኖተ ካርታ ዋና ዓላማው በዚህ ዘመን ያሉ ተማሪዎችን ለኢንዱስትሪ ዘመን ማብቃት ነው። ኢንዱስትሪው በመተበዝ ዘመን በስራ ላይ ያሉ ሰዎችና ወደ ስራ ሊሰማሩ የተዘጋጁ ሰዎችስ ምን ሊሆኑ ነው? ከለቅሞ መብላት ወደ ግብርና፣ ከግብርና ወደ ኢንዱስትሪ፣ ከኢንዱስትሪ ወደ ኢንፎርሜሽን ቴክኖሎጂ፣ ከዛም ወደ ዳታ ሳይንስ ዘመን ተሸጋግረናል። በአንድ በኩል አዲሱን የትምህርት ፍኖተ ካርታው ተማሪዎችን ለኢንዱስትሪው ዘመን እናበቃለን በሚል፣ በሌላ በኩል በዳታ ሳይንስ ዘመን ተከበን እንገኛለን። እስኪ ራሳችንን ነገሮች ወደ ኋላ መለስ ብለን እንይ። ፋሲል ግንብን እንይ፣ ላሊበላን እንይ፣ አክሱምን እንይ። አባቶቻችን እኮ የሂሳብ ቀመር አቡ ሻህር ብለው ጽፈዋል። ስለ መድኃኒት ጽፈዋል፣ አክመዋል፣ አድነዋል። በስነ ፈለክና በማዕድን በልጽገናል። የሚታዩና የማይታዩ ግን የሚተገበሩና ያኖሩን እምነትና ፍልስፍናዎች እኮ አሉን። ወደ እነሱ ዘንበል ማለት አለብን። ይሄ ምርጫ ሳይሆን ግዴታ ነው። በነገራችን ላይ እኛ ቀድመን በኢንዱስትሪ ኢንፎርሜሽን ቴክኖሎጂ መሰልጠና ለመቻላችን ያጋጣሚ ነገር ሆኖ ተቀመናል። ኮምፒውተርና ኢንተርኔት የሚጠቀመው ህዝባችን ቁጥሩን እንግዲህ የምታውቁት ያክል ነው። ስለዚህ እኛን እስካሁን ዳታ ማይን አላደረጉንም ማለት ነው። ያደርጉንም በጣም ትንሽ ፐርሰንት ነው። ኢትዮጵያችን ለእንደዚህ አይነት ነገር በሯን ዘግታ በራሳችን አስተሳሰብ የሚመራ ኢትዮጵያዊ የሆነ ዕውቀትን አሁን ዓለም ከደረሰችበት ሁኔታ ጋር በማቀናጀት አዲስ የትምህርት ፖሊሲ ማበጀት ብቻ ነው መፍትሄው።
ዳታ ማይን ይያርከን የኛ ናት ታገኙት አረ ቆይ ተናስተካከለ አንተን ኩልፈን አይታ ያለበት ማለት ነው። ቃል አይሽ ዝብለሽ ከህዝቡ ጋር ተቀላቅለሻል እንጂ አሰቢ የዚህ ሀገር ትልቁ ችግር ደግሞ አለመስማት ነው። የማንደርስበት ነገር አይኖርም እንደርስበታለን። እናማን ናችሁ ያለቀ ያበቃ የደቀቀ ነገር ጅስራይ አለቀ ደግሞ የጓሮርሾ አትክልቴ የምወድሽ በህፃንነቴ አርማለው ኮተኩታለው አርማለው ማለት ነው። እቅጠኛ ነህ? ከመቼ ጀምሮ ነው የተሰበሰበ ሰብል የሚታረም የሚኮተኩት? አረ